ሰላም ጤና ይስጥልን ተመልካቾቻችን እንደምን ሰንብታችኋል? እነሆ የስራና ሙዚቃ ፕሮግራማችን ተጀምሯል። ዛሬ እንግዲህ እነዚህን በመሰሉ ባማሩ ፍራፍሬዎች ተከብቤ ወደ እናንተ የማደርሰው ስራና ሙዚቃ በለቡ አካባቢ ጋራ ማርቱስ እንድገኝ ምክንያት ሆኖኛል። ወደዚህ የተገኘሁበት ምክንያት ደግሞ በዚህ በማርቱስ የሚሰሩ በተለያየ ሙያ ላይ ተሰማሩ ከሙዚቃ ጋር ወዳጅነት ያላቸው ሰዎች እንዳሉ ስለሰማሁ ነው። ከነሱ ጋር ስለሰራቸው አንዳንድ ነገር እያወራን ሙዚቃ እየተገባበዝን ቆይታ እናደርጋለን ማለት ነው። መልካም ቆይታ ይሁንላችሁ። አመሰግናለሁ። እስኪ ራስሽን አስታውቂ። እኔ አንጀሊካ ነኝ። የአንድ የባለቤቶቹ ልጅ ነኝ። የሁለት ወንድማማቾች ሱፐር ማርኬት ነው ይሄ። እዚህ ዴፒቲ ጀነራል ማኔጀር ነኝ፣ ማርኬቲንግ ማኔጀር አዝ ዌል። ና እስኪ ስራ ምን ይመስላል? የማርት ስራ ቢዚ ነው። ቀን በቀን ማህት የሚገባ እቃ አለ፣ የሚወጣም እቃ አለ። ወደ ሾፕ እቃ መጀመሪያ ስቶር ውስጥ ይገባና ወደ ሾፕ ይወጣል። ከዛ እንደመቼም እንደምታዩት ቤቱ ሙሉ ነው። ለቤቱን ለመሙላት እንጠራራለን። አዎ፣ እዚህ ቀን በቀን ዴይሊ እንደዚህ አይነት ስራ ነው ያለው። ስጋ ቤትም አለን፣ ቺዝ ቤትም አለን፣ ምግብ ቤትም አለን። እንደምታዩ ቀን በቀን ፍሬሽ ምግብ የሚሰራበት ዳቦ ቤትም አለን። በየቀኑ ዳቦ ፍሬሽ ዳቦ ይሰራል። ፍሬሽ ፍሩትም ይገባል ቤታችን ውስጥ። አሁን እንደዚህ አይነት ስራ አለ ሱፐር ማርኬታችን ውስጥ። እዚህ እንግዲህ ቀን ሙሉ ነው የምትሰሪው። ከዛ በኋላ በስራ የደከመ አይምሮሽን ዘና የምታደርጊው በምንድን ነው? ጓደኞቼን ሄጄ አያለሁ ወይ ቤተሰቤን፣ ወይ ሙዚቃም አንዳንዴ እሰማለሁ። ምን አይነት ሙዚቃ ታዳምጫለሽ? አማርኛም እንግሊዘኛም የተገኘው። እስኪ አማርኛ የምታዳምጫቸው እዚህ ከአብራቸው የምሰራው ልጆች ይሄ ምንድን ነው ገርዬ ገርዬ የሚል ዘፈን አለ አይደል? እሱን ማሬ ማሬ የሚል ዘፈንም እሰማለሁ። ሌላ አለ ኢትዮጵያ ሀገር የሚለው በቴዲ አሁን በቃ እንደዚህ እንደዚህ አይነት ሙዚቃ። እሺ ትንሽ ሞክሪልኛ። አይ ይለፍሽ? አይ ይለፈኝ። ምንም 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 ምንም። ጣሊያንነትሽ ሙሉ ለሙሉ ጣሊያናዊ ነሽ? ክልስ ነኝ፣ ክልስ ነኝ። ግማሽ ኢትዮጵያዊ ግማሽ ጣሊያናዊ፣ ሁለቱም ክልስ ናቸው። አሃ። ስለዚህ እሺ አማርኛውንም በደንብ ትናገራለሽ ብዬ ነው። አዎ እሞክራለሁ፣ እንደመቼም እሞክራለሁ። ስለዚህ የማን ዘፈን ልጋብዝልሽ? የገርዬ ቤቲጂ ቤቲጂ የሚለው እሺ፣ የእሷን ገርዬ የሚለው ሙዚቃ እሺ፣ እናደርስልሻለን። አመሰግናለሁ። ቴንክ ዩ። እናመሰግናለን። I'm not afraid.
ማርች ውስጥ እንግዲህ ዞር ዞር ስንል የተለያዩ ነገሮች የሚሸጡባቸው የተለያዩ ስፍራዎች አሉ። ስናይ አይናችንን ከሳበው ነገር አንደኛው ይህ አሁን የቆምንበት ኮስሞቲክስ መሸጫ ቦታ ነው። አዚብ ተክላይ ትባላለች ባለሙያዋ፣ እዚህ ቦታ ተመድባ የምትሰራው። ከአዚብ ተክላይ ጋር ቆይታ በማድረግ ስለ ስራው አንዳንድ ነገር እናወራና ወደ በኋላ ደግሞ ሙዚቃ እንገባበዛለን። ኦኬ አዚብ፣ በጣም ነው የማመሰግነው። እኔ በጣም አመሰግናለሁ። እስኪ ስለ ኮስሞቲክስ ስራ ንገሪኝ። ኦኬ ኮስሞቲክስ እንዳይሹ በጣም ያምራል። ጀስት ሰው ሲመጣ እንደ ታይፓቸው ነው የሚፈልጉት። ሎሽንም ሲፈልጉ እንደ ቆዳ ታይፓቸው ነው። ጀስት ሻምፖ ላይም ስንሄድ እንደ ቆዳ ታይፓቸው ነው የሚፈልጉት። ቅባት ላይም ስንሄድ እንደዛ ነው የሚፈልጉት። ሰው በሚስማማው ሁኔታ ይገዛል ማለት ነው። በጣም አሪፍ ገበያ አለ። አሪፍ አሪፍ ከስተመሮችም አሉ እኛ ጋር እና ላይክ አንቺ እንደወደድሽው እኛም በጣም እንወደው እና በጣም ነው የሚሰራው ኮስሞቲክስ ማለት ነው። ጀስት አሪፍ አሪፍ እቃዎች አሉ፣ ብራንድ አሉ። የቤቱ ብራንድ የሚያመጣቸው እቃዎች አሉ። ሶ በጣም አሪፍ ናቸው ብዬ ነው የማወራው። እንዴት አንቺ ይሄን ስራ መረጥሽ? ማለት እዚህ ማርት ውስጥ የተለያዩ ስራዎች አሉ፣ ቅድም እያየኋቸው ነበርና እኔ ኮስሞቲክስ እንዴት መረጥሽ? ኦኬ ገና ስንገባ ፓርቲሽን ይሰጠናል። በፓርቲሽን ላይ ሱፐርቫይዘር አለች እና በፊት የምሰራበት የነበረ ኮስሞቲክስ ሰራ ነበረ፣ ከዚህ በፊት ማለት ነው። ሶ ይሄ ኮስሞቲክስ ደግሞ እኔ መስራት አለብኝ ተባልኩኝ። ጀስት ከድርድራው ጀምሮ እኛ ነው የሰራ ነው እዚህ ማርች ውስጥ ማለት ነው። እና ለዛ ነው እኔ የሚሰሩት ማለት ነው። ስለዚህ አሁን ደስ እያለሽ ነው የምትሰሪው? በጣም። ምን ያህል ጊዜ ሆነሽ? አመት ከአራት ወር ይሆናል። ስለዚህ እንዲህ ደስ ከሚል ስራ ጋር እየዋልሽ ደግሞ ሙዚቃ ደግሞ እንደ ማጣፈጫ ነው፣ እሱንም ተዳምጫለሽ? አዎ። ምን አይነት ሙዚቃ ትወጃለሽ? እኔ አሁን ተሸንፌ ነው በጣም ነው የምወደው። ለምን ደብቶች? አንደኛ ልጄ በጣም ነው የምወደው እና በቃ ላይክ በጣም ነው የሚዘፍነው፣ በጣም የሚደንሰው፣ በጣም ነው የሚወደው እና የእሱን ደግሞ እኔ ወደዋለሁ ማለት ነው። እና በጣም ጀስት ለእሱ እንኳን ቢጋብዝኝ ደስ ይለኛል። ችግር የለውም ግን አንድ ፈተና አለ፣ እሱን ካለፍሽ ነው። እሺ አንጎራጉሪልኝና እና ላንጎራጉሪልኝ። አዎ ከምትጋብዥው ሙዚቃ ውጪ መሆን ይችላል፣ ራሱን መሆን ይችላል፣ የተመቸሽም። እሺ እኔ አሁን የምጋብዘው ማንጎራጉሮ ለእናቴ ነው፣ በጣም ለመወዳት እናቴ። ጀስት ይህን አጋጣሚ ስላገኘው ደስ ይለኛል እና በዚህ አጋጣሚ ደግሞ ፍቅሬን መግለጽ እፈልጋለሁ። ይህ እናት ውለታዋል የሚለው ነው የምጋብዛት ማለት ነው። ልቀጥልሽ። አንድ ሁለት ሶስት ተጀመር። የእናት ውለታዋን ባውሳ ውዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እሷ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። ቴንክ ዩ አመሰግናለሁ በጣም። ስለዚህ ተሸንፊያለሁ የሚለውን ላይክ አንደኛ ለልጄ እንዳልኩሽ ለአሜን፣ ሁለተኛ በጣም ለመወደ ፍቅረኝ ጀስት ነገር ያለው አያል ብዬ አስባለሁ። ተሸንፊያለሁ እያልሽ ነው? ተሸነ ያቀር መሸነፊ ብዬ ነው ማለት ነው። እውነት ነው ስሰጠሽ ልቤና Yeah.
ይሄ ደግሞ የገንዘብ መክፈያና መቀበያ ቦታ ነው አይደል? ያው እስኪ ራስሽን በማስተዋወቅ እንጀምር። ስሜ ራሄል ባላል። የተለያዩ ሙዚቃዎችን መርጣለን ግን በፊት ስለ ስራሽ ደግሞ እናውራ። እስኪ ከስራ ጋር ተያያዘ ገጠመኞች ካሉ ስራው ምንድነው? ስራው እንግዲህ ገንዘብ ተቀባይ ነኝ። እዚህ ያሉትን እቃዎች ሁሉ አስተናግዳለሁ ከስተመሮችን። እሺ ገጠመኞች ካሉ አሁን አንዳንድ ሰዎች እዚህ ላይ ነው እቃም ይደረደሩ አይደል? እቃ የመቀላቀል አንዳንድ ሰው የራሱን ያልሆነውን ነገር ይዞ መሄድ ወይም ጥሎ የመሄድ ነገር ያጋጥማል አይደል? እሱ በጣም ያጋጥማል። ብዙ ጊዜ ነው ያጋጠመው። እቃ ያረስተ ይላሉ፣ ሌላ ሰው ደግሞ ሌላውን ሰው ይዞ ይሄዳል ምናምን። ያው ገጠመኝ ደግሞ ከተባለ የሆነ ጊዜ እንደዚህ ከስተመር እያስተናገድኩኝ ከዛ መልስ ሰጠሁትና ለይሲል መልሱ ሰጠኝ ቴንክ ዩ አልኩኝ ማለት ነው። ግን ያሮጌ ብር ስለነበሩ ቀይሪልኝ ሲለኝ ያንን በቃ ኦኬ ቲፕ ነው ብለህ ቲፕ ብዬ እኔ ቴንክ ዩ ብዬ ተቀበለው። አይ ቀይሪልኝ ሲለኝ እሱ። እሺ ሙዚቃ ላይ እንዴት ነሽ? ሙዚቃ አዳምጣለሁ፣ ደስ ይለኛል፣ ያዝናናኛል። ምን አይነት ሙዚቃ ትወጃለሽ? ለስለስ ያሉ ሙዚቃዎች ደስ ይለኛል። ለስለስ ያሉ ሲባል የማን የማን? ሚካኤል በላይነ፣ ናቲማ፣ አስቴር። ማንጎራጎር አስቴር የለውበት። ያው እየሰራን ነው። ማንጎራጎራችን እኮ አይቀርም። ለካሜራ አይበቃም ብለሽ? አይወደም ለካሜራ አይወደም። ትንሽ ማትሞክሪ? እሺ። ስለዚህ አሁን እንዴት አድርጌ እንድትጋብዥ ያርግሽ? ወይ አንድ ፈተና አልተፈተና ሌላ ማለት ካለ? እሺ መልካም ተመች። መልካም ተመች። የማን ሙዚቃ? የናቲማን ምን የሚለው አሁን ያወጣውን? ማመስገኛዬ የሚለው። እሺ ማመስገኛዬን ለማን ለማን? እናቴ፣ ለጓደኞቼ እና እናትሽ ስማቸውን? ጌጤን። ለጓደኞቼ እና ለእህት ወንድሞች። ስለዚህ የናቲማንን ማመስገኛ የተሰኘ በቅርቡ ያወጣውን በጣም ተወዳጅ የሆነ ሙዚቃውን ወደ እናንተ አድርሰን ተመልሰን ደግሞ እንገናኛለን ማለት ነው። ማመስገኛዬ ማመስገኛዬ የፈጣሪን ጸጋ ማመስገኛዬ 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 ጀግነት ቸረና ፈጣሪ ጸጋ መመስገኛዬ ማመስገኛዬ ማመስገኛዬ ጀግነት ቸርነቱ ክብሩን ማያዬ ፈጣሪ ጸጋ ማመስገኛዬ ማመስገኛዬ ጀግነት ቸርነቱን ክብሩን ማያዬ
በጋራ ማርት ያለን ቆይታ እንደቀጠለ ነው። አሁን ደግሞ አንድ ባለሙያ አግኝቻለሁ። እንዴት ነህ? እግዚአብሔር ይመስገን። ሁሉ ሰላም። እስኪ ራስን አስተዋውቅ። ኦኬ፣ ስሜ አለማየሁ እሸቱ እባላለሁ። ዘፋኙ ግን እንዳይመስልሽ። አለማየሁ እሸቱ። ስለዚህ አንተ ወደ ቱ ሆነ እንጂ ያው ነው። እንኳን ደህና መጣችሁ ጋራ ማርት። እዚህ ጋር አሁን በጣም ብዙ አይነት አትክልቶች ነው ያሉት። እስኪ ስለአንዳንድ አትክልቶች እየነገርከኝ። አሁን ብዙ አይነት አለ። ሰላጣ አለ። አሁን በጀርመን አለ፣ ያበሻ አለ። በፈለግሽው አይነት ከለር ታገኛለሽ። እዚህኛ ጋር የምታገኛቸው ሰላጦች ደግሞ ጥሩ ነገሮች ናቸው። ማለት ቤት የሚመረት ናቸው። ምንም ነገር የፈሳሽ የወንዝ ውሃ ምናምን ያገኛችሁ ንጹህ ነገር ነው። ሄደሽ ገዝተሽ ብቻ አጥበሽ መጠቀም ነው። ምንም የምትጠራጠሪ ነገር የለም። ሁሉም ፍሬሽ ነው። በቃ ዛሬ የምታገኙን ዛሬ ነው እንጂ የሚያልቀው ነገ አታገኙ። አዲስ ነው የሚገባው በየቀኑ። ሁሌ አዳዲስ ነው የሚገባው። ሌላ ደግሞ አሁን እንደምታዩ ልጅ የፈረንጅ ቃሪያ ነው። አይተሽዋል? አያምርም? ይሁ ራሱ ስራቱ ራሱ ምን ያህል ጊዜ ሆነ እዚህ ስራ ከጀመርክ? ሲከፈት ነው የጀመርኩት። መስከረም ላይ ምናምን ነው አምና፣ የዛሬ አመት 2010 ላይ ነው። ቋንቋ እንዴት ነው? ጣሊያንኛ? ጣሊያንኛ ትንሽ ነው። እስኪ የተወሰነ ነገር በልኛ። አሁን ያው ሲመጡ ምናምን ኮሚስታዬ ምን ማለት ነው? ኮሚስታዬ ማለት ሰላም ናችሁ ወይ እንዴት ናችሁ ማለት ነው። ቱቱቬኔ እንደገና ደግሞ አረቦች ደግሞ ሲመጡ ደግሞ ያው እንደ ያው ብዙም ቋንቋ አልችልም፣ ግን ያው እሞክራለሁ ለመግባቢያ ያክል ማለት ነው። እሺ። እና አሁን አረቦች ደግሞ ሲመጡ ምላቸው ቋንቋ ሽሎኔ ዘን ኮች ተማ ታአሊ ዌልካም። ሙዚቃ ላይ እንዴት ነህ? ሙዚቃ ይመቸኛል፣ ደስ ይለኛል። ምን አይነት ሙዚቃዎችን ታዳምጣለህ? እኔ ብዙ ዘፈኖች እሰማለሁ፣ ግን ያው ከሁሉ ዘፈኖች ቴዲ አፍሮ በጣም ነው የምወደው። ማርስ ከጧፍ የሚለው በጣም ነው የምወደው። እሺ። ስለዚህ እሱ እንድጋብዝልህ ትፈልጋለህ? በጣም እሱ እንድጋብዝልህ። ደግሞ አንድ ፈተና አለ፣ እሱን ማለፍ አለበት። ኦኬ፣ ችግር የለውም። ፈተና የትኛው ይሻላል? በድምጽ ልፈትነህ? ሙዚቃ ሌላ ዘፈን በማንኛውም ሰው መልካሙ ተበጀ ሞክራለሁ። በጣም ደስ ይለኛል። እና ብዙም ያው ድምጽ ደስ አይልም፣ ግን ስለምወደው ነው ዘፋኙ። የድሮ ዘፈኖች ደስ ይለኛል። እና የመልካሙ ተበጀ ሰላሙኝ ፍቅሬ ሰላሙኝ ወድሻለሁ ፍቅሬ ሰላም ፍቅሬ አብረሽ ለመኖር ብዙ ክር ያለ ግን እስከዚያ። ስለዚህ ሙዚቃውን ትንሽ እኮ ማዳመጥ ይችላል። ይዤዋለሁ እንደ አጋጣሚ። እንዴት ወደድከው ግን? ከፊት ጓደኛ ነበረች እና አውስትራሊያ በቃ ሳይንስ ቲ በጣም ስለምወዳት ይህን ዘፈን ሁሌ ይሰማዋለሁ እና ጥላውንም ይመቸኛል፣ ግን አስፈልጭ ብዙ ለእኔ ትርጉም አለ። አውስትራሊያ ነች። ስሟ ማን ነው? ስሟ መግለጽ ያው አልፈልግም። ተለያይተናል። አገ ታየኛለች። ስለዚህ ለማን ነው የምትጋብዘኝ ዘፈን? ቅድም የመረጥከው ማለት ነው የቴዲ አፍሮን። እናቴን በጣም ነው የምወዳት። ያው እናቴን በጣም ነው የምወዳት፣ አባቴንም። ቀጥሎ ደግሞ አሁን ለተመረጠው ለጠቅላይ ሚኒስትራችን ለዶክተር አብይ በጣም ነው የማከብራቸው፣ በጣም ነው የምወዳቸው። ለእሳቸውም ጋብዣቸዋለሁ። ይህን ዘፈን ይደርስልኝ። በጣም ነው ደስ የሚለው። ዶክተር አብይም ለእናቴም ለአባቴም ለመላው ለኢትዮጵያ ሕብረተሰብ ይህን ዘፈን ጋብዣለሁ። ኦኬ። እና አመሰግናለሁ። We'll be right back.
እንዴት ነሽ? እሺ ሰላም ነው? አለ ሌላሽ ሰላም? እሺ አሁን ምን ገኝበት ቦታ ደግሞ ምን ይባላል? ይሄ ሰፕሊመንቶች ናቸው እዚህ ጋር ያሉት እና ሁሉም የአሜሪካ ምርቶች ናቸው ምፈይ ኢምፖርት ነው የሚያስመጣው እና እዚህ ጋር ቫይታሚኖች እና ፕሮቲኖች ናቸው የሚሸጣው። ስራ እንዴት ነው? አሪፍ ነው ምንም አይልም አሪፍ ከስተመር አሉ አሪፍ ይሸጣል። እንዴት መረጥሽ ይሄን ስራ? እኔ የተማርኩት አካውንቲንግ ነውና ያው ሴልስ ስለሆነ በዛ ተነሚለው ለዛ ታሰራ ጋር በተያዘ ምን አይነት ገጠመኞች አሉሽ? ኦኬ እኔ እምሸጣቸው በብዛት የኛው ፕሮቲን የኛው እና እንትን ነው ሆት ጌን ነው ብዙ ምንም አይነት ፓት የለውም ግን ጌት ነው የሚያረጋውና አዎ በብዛት ቀጨጫሉ የሚያንስ ይመጥና ወስደው ያን ያህል ለውጥ ቶሎ ለውጥ ላይ አመጣም ይችላልና ወስደው አንድ ልጅ እንደውም መጥቶ ሲሪየስ ሆኖ ሰተሽ ምን ለውጥ አለኝ ከዛ አየሁትና ምንም መልስ ስላልሌለኝ በጣም ተናድጄ ነው የመጣው እና አይ ስትመጣ እንዲያልነበርክም ድሮ ስትመጣ እንዲያልና ይሄ ነገርኩትና ምንም አላለስ እኮ ሄደ። እሺ ከሙዚቃ ጋር እንዴት ነሽ? ሙዚቃ ወዳለ ደስ ይለኛል። ምን አይነት ሙዚቃ ትወዳለሽ? ኦልዲስ ደስ ይለኛል። የማን የማን? የጋሽ ጥላሁንን የነዋይን የለም ያስቴርን ብዙዎቹ ያቀይሩ ሙዚቃ ደስ ይለኛል። ስለዚህ ሁለት አይነት ፈተናዎች አዘጋጅቼልሻለሁ ማለት የምትጋብዥውን ሙዚቃ ለፈለግሽው ዘመድ አዝማድ ወይ ለጓደኛ እንድትጋብዥ ከሁለት አንዱ ፈተና ማለፍ አለብሽ። አንደኛው ያዘጋጀሁት አንድ ድምጻዊ አለ ስለሱ ማንነት ጠይቅሻለሁ ካያወቅሽ። አንደኛው ደግሞ አማራጭሽ ምንድነው? ሙዚቃ ታንጎራጉሪልኛለሽ። ይሄ ይሻላል። ሙዚቃ ታንጎራጉሪልኛለሽ። የኩኩ አሁን መረቦች መረቦች ይጥፋን። እሺ ግን እንዳላብላሽባችሁ ነገሩ እንዴት ነው? እንዴት ነው ነገሩ? እንዴት ነው ሲነጋ ሲመሽ ሐሳቤ ላንተ ብቻ ነው። ነገሩ እንዴት ነው? እንዴት ነው ነገሩ? እንዴት ነው ሲነጋ ሲመሽ ሐሳቤ ላንተ ብቻ ነው። አይሆንልኝ ያለ አንተ አይሳካልኝ ካጠገቤ ስትርቅ ቅር ቅር አለኝ። እባክህ አትራቀኝ አትበልኝ ችላ ናፍቆት ትዝታዬ ነው ሁሌም። ማነው ልጅ የሚጋብዘው? ማን በጣም ወደው ፍቅረኛ ወንድዬ በጣም ነው ወድ በዚህ አጋጣሚ ስለዚህ ይደርሰዋል። አመሰግናለሁ። እንግዲህ ዛሬ ተመልካቾቻችን በስራና ሙዚቃ ፕሮግራማችን በለቡ አካባቢ በጋራ ማርት ውስጥ ነበረ ቆይታ ያደረግነው። በተለያየ ሙያ ላይ የተሰማሩ ሰዎችን ስለ ስራቸው እያወጋን እንደዚሁ ሙዚቃ እየተገባበዝን ቆይታ ያደረግንበት ፕሮግራም ነው። ፕሮግራማችን ደስ እንዳላችሁ ተስፋ እናደርጋለን። መረቦች የተጫወቱትን ነገሩ እንዴት ነው የተሰኘ ሙዚቃ ወደ እናንተ በማድረስ ነው የምንሰናበታችሁ። በተከታዩ ሳምንት ደግሞ ሌላ መሰናዶ ይዘን ወደ እናንተ እስከምንደርስ ድረስ ቸር ሰንብቱልን። የድንገት ወደ እኔ ብትመጣ እንታወቅ ነበር።
I'm not going to be able to do it.